ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በመዲናችን አዲስ አበባ ኃይሌ ጋርመንት አትክልት ተራ አካባቢ በተነሳ ድንገተኛ ጸብ የሰው ሕይወት መጥፋቱ እንዲሁም በሁኔታዎቹም ግርግር መነሳቱንና የፖሊስ ኃይሎችም ጭምር መጎዳታቸው ተሰምቷል። ዝርዝር አለው። ዝርዝሩን የማስደምጣቸው ይሆናል። በአባይ ግድብ ዙሪያ የተቋረጠው ድርድር በሶስቱ ሀገራት መካከል በኮንጎ ኪንሻሳ ሊጀመር ነው። ከዚህ ጋር በተያያዘ ኢትዮጵያውያን የመረጃ ባለሙያዎች በከፍተኛ ሁኔታ እያስጠነቀቁ ይገኛሉ። ጉዳዩን በሚመለከት ዝርዝር የምታደምጡት ሌላኛው መረጃ ይሆናል። በሌላ በኩል ደግሞ በመዲናችን አዲስ አበባ እጅግ አሳዛኝና ሰቅጣጭ ወንጀል ተፈጽሟል። በተለይም ወጣት ራሄል የኢንጂነሪንግ ተመራቂ ነች። በጣም በአሳዛኝ ሁኔታ ተገላለች። የሰውነት አካሏም ተቆራርጦ ተጥሎ ነው የተገኘው። ከጉዳዩ ጋር በተያያዘ ይህንን ፈጽሟል የተባለው ፍቅረኛዋ በቁጥጥር ስር ውሎ ተፈርዶበታል። ምን ተፈረደበት? ጉዳዩስ እንዴት ነው የተፈጸመው የሚለውን እጅግ ሰቅጣጭ የተባለና አነጋጋሪ የሆነውን ወንጀልም እንዲሁ የማጋራችሁ ይሆናል። በሌላ በኩል ደግሞ ክቡራን አድማጮች የተባበሩት አረብ ኤምሬትስ ዩኤኢ በዛሬው ዕለት ከፍተኛ የተባለ ድጋፍ ለትግራይ ክልል አድርጋለች። በጉዳዩ ዙሪያ የማስደምጣችሁ መረጃ ይኖራል። ከዚያው ከዩኤኢ ሳንወጣም ዩኤኢ በዛሬው ዕለትም ለዓለም አዲስ የሆነ ሀያት የተሰኘ የኮሮና ቫይረስ ክትባት ማግኘቷንም ይፋ አድርጋለች። በጉዳዩ ዙሪያ ተጨማሪና ዝርዝር መረጃም እንዲሁ የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ እንደ ሁልጊዜው ጋበዝኩ። የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን በመጫንም ቤተሰብ ሁኑ ግብዣዬ ነው። ወደ ዝርዝሩ አለፍኩ፣ አብረን እንቆይ። በቅድሚያም በመዲናችን አዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አትክልት ተራ በሁለት ግለሰቦች መካከል በዛሬው ዕለት በተፈጠረ ጸብ የአንድ ሰው ሕይወት ማለፉን የአዲስ አበባ ፖሊስ ኮሚሽን ከደቂቃዎች በፊት አስታወቀ። በዛሬው ዕለት በግምቱ ከጠዋቱ ሁለት ሰዓት ገደማ በሁለት የጉልበት ሰራተኞች መካከል በስራ አለመግባባት ምክንያት በተፈጠረ ጸብ የአንደኛው ሕይወት ማለፉንና ገዳዩም በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ይሁን እንጂ የተወሰኑ ግለሰቦች የግድያ ወንጀል በፈጸመው ተጠርጣሪ ላይ ጉዳት ለማድረስ በፈጠሩት የእርስ በርስ ጸብ ምክንያት በፖሊስ አባላትና በአካባቢው ጥበቃ ስራ ላይ በተሰማሩ አጋዥ የፖሊስ ኃይሎች ላይ ጉዳት መድረሱንም ኮሚሽኑ ገልጿል። ግርግሩን ለማብረድም ፖሊስ ባደረገው ጥረት አካባቢው ተረጋግቶ ወደ መደበኛ እንቅስቃሴው የተመለሰ ሲሆን ግርግርም በማስነሳት ጉዳት እንዲደርስ ያደረጉ ግለሰቦችም በቁጥጥር ስር መዋላቸውን ኮሚሽኑ አስታውቋል። በተለያዩ አካባቢዎችና የማህበራዊ ሚዲያ ገጾችም በሁለት ብሔሮች መካከል የተነሳ ጸብ ነው በሚል እየተናፈሰ ያለው መረጃ ሐሰተኛ ነው ሲል የአዲስ አበባ ፖሊስ ኮሚሽን በጉዳዩ ዙሪያ ማስተባበያ ሰጥቷል። በሌላ ዜና የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይ ሚኒስትሮች በህዳሴ ግድብ ዙሪያ በኮንጎ በኪንሻሳ ይገናኛሉ መባሉን አልጀዚራ አስነብቧል። የፊታችን ቅዳሜ ይጀምራል የተባለው የሶስቱ ሀገራት ምክክር ለሶስት ቀናት የሚቆይ ነው ተብሏል። በውይይቱ ላይም የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመድ ይገኛሉ ተብሎ ይጠበቃል። የህዳሴ ግድብ አሞላልን በተመለከተ ግብጽና ሱዳን በተለያዩ ጊዜያት እየፈጠሩት ባለው ውዝግብ አሁንም ድረስ መግባባት ላይ እንዳልተደረሰ ይታወቃል። ኢትዮጵያም የህዳሴ ግድቡን የውሃ ሙሌት ውሃ ከመሙላት የሚያግዳት ምንም ኃይል እንደሌለ ጠቅላይ ሚኒስትር ዶክተር አብይ አህመድ ስድስተኛ ዓመት የስራ ዘመን 11ኛ መደበኛ የምክር ቤቱ ስብሰባ ላይ ባደረጉት ንግግር አሳውቀዋል። የግብፁ ፕሬዚደንት አብዱል ፈታህ አልሲሲ ከሰሞኑም ማንም ከግብፅ አንድ ጠብታ ውሃ ሊወስድ አይችልም፣ ማንም ይህንን መሞከር ከፈለገ ደግሞ አያደርገውም፣ ይህ ግን አካባቢውን ያናገዋል፣ የማይበርድ እሳት ይጭራል ሲሉ መናገራቸውን ይታወቃል። ኢትዮጵያ በሚቀጥለው ክረምት ወቅት 13.5 ቢሊዮን ኪዩቢክ ሜትር ውሃ መሙላቷን እንደማታቆም በተደጋጋሚ የተናገረች ቢሆንም አሁንም ድረስ ከዚህ አቋሟ አላፈገፈገችም። የህዳሴው ግድብ ግንባታ 79 በመቶ መጠናቀቁን መረጃዎች እስካሁን ድረስ ይጠቁማሉ። ሁለተኛው ዙር የውሃ ሙሌትም ለማከናወን ከወዲሁ ውሃው የሚተኛበት ቦታ ምንጣሮንም ለማከናወን ዝግ
ዝግጅት መደረጉን ኢትዮጵያ ስታሳውቅ ቆይታለች። ይህ በእንዲህ እንዳለ በቀጣይ ቀዳሚ በዲሞክራቲክ ሪፐብሊክ ኮንጎ ይጀምራል ተብሎ የሚጠበቀው ይሄው የህዳሴው ግድብ የሶስትዮሽ ድርድር እጅግ ሲበዛ ጥንቃቄ ያሻል ሲል በአባይ ጉዳይ አብዝቶ በርካታ መረጃዎችን የሚያጋራው ጋዜጠኛ ስላባት ማናዬ ገልጿል። የግብጽ መሪዎች ሰሞኑን በተከታታይ ከዲፕሎማሲ ጫና እስከ ወታደራዊ ዛቻ እያሰሙ ባሉበት ወቅት ድርድሩ በፍጥነት እንዲጀመር መታሰቡ ከበስተኋላው ያንዣበበ ስጋት ይታየኛል ብሏል ጋዜጠኛው አስተያየቱን ሲሰጥ። የካይሮ ሰዎች ሰሞኑን ደጋግመው እንደነገሩን የኪንሻሳ ሹማምንትም እየሰጡት ባለው መግለጫ መስመር ለመስመር ማጤን ከቻልን ጉዳዩን ከአፍሪካ ህብረት ማዕቀፍ ውስጥ የማስወጣት ፍላጎት ያላቸው መስሎ ይታየኛል በግሌ ብሏል። ካይሮና ሱዳን እጅና ጓንት ሆነው እየተጓዙ ነው። ግብጻውያን ሰሞኑን በመሪዎቻቸው ላይ ከፍተኛ ትችት ሲሰነዝሩም ከርመዋል ብሏል። ነገር ግን ከህዳሴ ግድብ ጋር በተመለከተ በየአቅጣጫው የድጋፍ ድምፅ እያሰሙ ድርድሩ ከአፍሪካ ህብረት ወጥቶ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲመለስ እየተደረገ ነው። የአልሲሲ አንድ ብርጭቆ ውሃ አናስነካም፣ ግጭቱ ቀጠናዊ ይሆናል የሚል ዛቻ ለዓለም አቀፉ ማህበረሰብ ማሰማታቸው ለቀጣይ ጉዳዩ ከአፍሪካ እንዲወጣ ላላቸው ፍላጎት ቀብድ የመክፈል ያክል ሆኖ ታይቶኛል ብሏል ጋዜጠኛው ሲያስጠነቅቅም። ከዚህም አኳያ በሶስትዮሹ ድርድር አካሄድ ዙሪያ እጅግ ከፍተኛ ጥንቃቄ የሚሻ ሰዓት ላይ እንገኛለን ብሏል ጋዜጠኛው ሲያስጠነቅቅም። ተቻኩለን በካይሮ ሴራ እንዳንጠለፍና ነገም እንደ ትናንቱ በቁጭት ጎዳና እንዳንባጅ ዛሬ ላይ በእጃችን ያለውን እድል መጠቀም የግድ ይለናል ብሏል ጋዜጠኛው ለኢትዮጵያን ተደራዳሪዎች ባስተላለፈው ጽኑ መልእክት ላይ። በሌላ ዜና አሳዛኝ ዜና ነው። በመዲናችን አዲስ አበባ በፍቅረኛው ላይ አሳዛኝ የተባለ ዘግናኝ ወንጀል የፈጸመው ግለሰብ በቁጥጥር ስር ውሎ ምርመራው ተጣርቶ ተፈረደበት። የ26 ዓመቷ ወጣት ራሄል በሲቪል ኢንጂነሪንግ የትምህርት መስክ ተመረቃ በስራ ላይ የምትገኝ ወጣት ነበረች ይላል የፖሊስ የምርመራ መዝገብ። ከተከሳሹ ከድር ሽፈራው ጋር የፍቅር ጓደኝነት እንደነበራቸውና ከቤተሰቦቿ ጋርም እንደተዋወቁ የአዲስ አበባ ፖሊስ ኮሚሽን በምርመራ መዝገቡ አረጋግጧል። መስከረም 25 ቀን ተከሳሽ ከድር ሽፈራው ፍቅረኛው ተከራይታ የምትኖርበት ቤት ሄዶ ተያይዘው እንደወጡና ከዚያ በኋላ ወደ ቤትም እንዳልተመለሰች ቤተሰቦቿ መስከረም 27 ቀን ወደ ፖሊስ ቀርበው ጉዳዩን እንዳመለከቱ የአዲስ አበባ ፖሊስ ኮሚሽን ገልጿል። ይህ በእንዲህ እንዳለ ታዲያ መስከረም 26 ቀን ከቀኑ በአምስት ሰዓት ገደማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ የተቆራረጠ የሰው አካል በሁለት ፌስታል ተጠቅልሎ መንገድ ላይ ተጥሎ ይገኛል። ይህም መረጃ የደረሰው የአዲስ አበባ ፖሊስ ኮሚሽን አስክሬኑም የሴት እንደሆነ በማረጋገጥ ምርመራ ማጣራት መጀመሩን የገለጸው የአዲስ አበባ ፖሊስ ኮሚሽን አስክሬኑ ተጥሎ ከተገኘበት ስፍራ ባሰባሰበው የቴክኒክ መረጃ መነሻነትም ከድር ሽፈራውን በአንድ ወር ውስጥ ካለበት በማሰስ በቁጥጥር ስር በመዋል ምርመራውን መቀጠሉን አስታውቋል። በተያዘበት ወቅትም የፍቅረኛው የወጣት ራሄል የሞባይል ስልክ እጁ ላይ እንደተገኘና የወርቅ የአንገት ሀብሏም አድርጎት እንደነበረ ኮሚሽኑ ገልጿል። የሟቿ ፍቅረኛ ከድር ሽፈራው ወንጀሉን አልፈጸምኩም ብሎ በመካድ ቢሞክርም የኋላኋላ ግን ፖሊስ ባደረገው ጥልቅ ምርመራ በቦሌ ክፍለ ከተማ ወረዳ 14 ገርጂ ወፍጮ ቤት ተብሎ በሚጠራው አካባቢ በመኖሪያ ቤቱ መስከረም 26 ቀን ከሌሊቱ 10 ሰዓት ገደማ የግድያ ወንጀሉን ፈጽሞባት አስክሬኗንም ቆራርጦ በፌስታል ካደረገ በኋላ እንዳይታይ በሻንጣ ውስጥ በመክተት ታክሲ ተኮናትሮ ወስዶ እንደጣለው በማመን ቃሉን ሰጥቷል። ጉዳዩን ሲመለከት የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም ተከሳሽ ከድር ሽፈራው በእድሜ ልክ ጽኑ እስራት እንዲቀጣ ውሳኔ ያስተላለፈበት መሆኑን ከአዲስ አበባ ፖሊስ ኮሚሽን ያገኘሁት መረጃ ያመለክታል።
በሌላ ዜና የተባበሩት አረብ ኤምሬትስ ዩኤኢ ለትግራይ ክልል የሚውል 46 ቶን የሰብአዊ እርዳታ ማድረጓ ተሰማ። ዩኤኢ ሱዳን ለሚገኙ ኢትዮጵያውያን ተፈናቃዮች የሚውል 13.3 ሚሊዮን ድርሃም ድጋፍም ለማድረግ ቃል ገብታለች። የተባበሩት አረብ ኤምሬትሶች እርዳታው በትግራይ ክልል ያለውን የሰብአዊ ችግር ለመቅረፍ የሚደረገውን የድጋፍ ማዕቀፍ አካል ነው ተብሏል። እርዳታው በዛሬው ዕለት መጋቢት 23 ቀን 2013 ዓ.ም ረጥም ቦሌ አዲስ አበባ አውሮፕላን ማረፊያ ደርሷል። የተባበሩት አረብ ኤምሬቶች አምባሳደር መሐመድ ሳሌም የተባበሩት አረብ ኤምሬቶች ከኢትዮጵያ ጋር የተጠበቀ ግንኙነት ያላት መሆኑን ጠቅሰው ይህም ድጋፍ ወንድም ለሆነው የኢትዮጵያ ሕዝብ በዩኤኢ መንግስት የተለገሰ መሆኑንና ቀጣይነትም እንደሚኖረው ገልጸዋል። አምባሳደሩ አክለውም የተባበሩት አረብ ኤምሬቶች የላከችው ድጋፍ በትግራይ ክልል በጦርነትና በኮቪድ-19 ቫይረስ መስፋፋት ጉዳት ለደረሰባቸው ዜጎች የሚውል ነው ተብሏል። የተባበሩት አረብ ኤምሬቶች ከዓለም የምግብ ፕሮግራምና ከሌሎችም የዓለም አቀፍ ድርጅቶች ጋር በመተባበር ከኢትዮጵያ ወደ ሱዳን ለተፈናቀሉ ወገኖችም 18.3 ሚሊዮን ድርሃም፣ 5 ሚሊዮን ዶላር ድጋፍ ለማድረግ ቃል መግባቷ የሚታወቅ ነው። ይህ በእንዲህ እንዳለ በዛሬው ዕለት ከተባበሩት አረብ ኤምሬቶች በተሰማው መረጃ መሰረት የተባበሩት አረብ ኤምሬቶች ዩኤኢ ሃያት ፋክስ የተሰኘ የኮሮና ቫይረስ ክትባት አምርታለች። ክትባቱ በአሁን ወቅትም ወረርሽኙን የመዋጋት ተግባር በይፋ የተቀላቀሉ ክትባቶች ጎራ ተቀላቅሏል። ሃያት ፋክስ የተሰኘው ክትባት ከቻይናው መድኃኒት አምራች ኩባንያ ሲኖፋርም ጋር በመተባበር መቀመጫውን አቡዳቢ ባደረገው ቡድን 42 G42 የሰው ሰራሽ አስተውሎ ተቋም የተመረተ የኮሮና ቫይረስ ክትባት ነው ተብሏል። ይህም በባህረ ሰላጤው ቀጠና የተመረተ የመጀመሪያው የኮሮና ቫይረስ ክትባት ያደርገዋል። ዩኤኢ ለኮሮና ቫይረስ ወረርሽኝ የሚሆን ክትባት ማምረቷን ከሰሞኑ በይፋ አስታውቃ ነበር። ይህም ትልቅ እርምጃ ሆኖ በሀገሪቱ ታሪክ ተመዝግቧል። G42 ባሳለፍነው ሳምንት ከሲኖፋርም ጋር በመተባበር የኮሮና ቫይረስ ክትባቶችን የሶስተኛ ዙር ክሊኒካዊ ሙከራን በተለያዩ አረብ ሀገራት ሲያደርግ ነበረ። ሙከራውም ከ125 የተለያዩ ሀገራት የተውጣጡ ከ45,000 በላይ በጎ ፈቃደኞች ተሳትፈውበታል። ሃያት ፋክስ የተሰኘው ይህ ክትባት የሚመረትበት ፋብሪካ በሀሊፋ ኢንዱስትሪ መንደር የሚገኝ ሲሆን በዚህም ዓመት ወደ ስራ ይገባል ተብሎ ይጠበቃል። ፋብሪካው በዓመት 200 ሚሊዮን ክትባቶችን የማምረት አቅም እንዳለው ነው የተነገረው። ሆኖም ሃያት ፋክስ የተሰኘው እስከዚያው ድረስ ጁልፋር በተሰኘው የመድኃኒት አምራች ኩባንያ በዚያው በዩኤኢ መመረት እንደሚቀጥል ተገልጿል። ጁልፋር በወር እስከ 2 ሚሊዮን ዶዝ እንደሚያመርትም ነው የተነገረው። ሲኖፋርም በዛሬው ዕለት ይፋ እንዳደረገው ቅድመ መረጃዎች ከሆነ ሃያት ፋክስ የተሰኘው በተባበሩት አረብ ኤምሬትስ የበለጸገው ይህ አዲስ አይነት ክትባት 79.3% ያህል የኮሮና ቫይረስ ኮቪድ-19ን የመዋጋት አቅም እንዳለው ገልጿል። ክቡራን አድማጮች ስለተከታተላችሁ እጅግ አድርጌ አመሰገንኩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆም ቸር ያቆየን።